ሰላም ይህ አበሻ አካዳሚ ነው ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ ዛሬ ጂኦግራፊ ቻፕተር 6 ፍሬሽማን ኮርስ ፓርት 2 እናያለን እስከመጨረሻው ድረስ ተከታተሉን ናቹራል ቬጂቴሽን meaning the original plant cover growing an area developed with little or no human interference እንግዲህ ይሄ ናቹራል ቬጂቴሽን የምንለው ወይም የተፈጥሮ ደን የምንለው የሰው ልጅ ጣልቃ ሳይገባበት የሰው ልጅ ምንም አስተዋጽኦ ሳያደርግበት የተሸፈነ ደን ወይም እጽዋት ያለበት ደን ማለት ነው ናቹራል ቬጂቴሽን ማለት ኢትዮጵያ ናቹራል ቬጂቴሽን an estimated number of 6,000 species of higher plant and 10% are epidemic. እንግዲህ በኢትዮጵያ ውስጥ ወደ 6000 የሚሆኑ ስፒሼር ሃየር ፕላንት አሉ። ከነዛ ውስጥ 10ሩ ኤፒደሚክ በኢትዮጵያ ብቻ የሚገኙ ብርቅዬ ናቸው ማለት ነው። 10% የሚሆኑ ከ6000 The special distribution of natural vegetation in the country is strongly correlated to elevation and temperature and rainfall. እንግዲህ የነዚህ የናቹራል ቬጂቴሽኖች በኢትዮጵያ ውስጥ ዲስትሪቢዩት ወይም ተሰራጭተው የሚገኙ እንደየ ኤሊቬሽኑና እንደየ ቴምፕሬቸር እንደየ ሬንፎል መጠኑ ከቦታ ቦታ ያለው የናቹራል ቬጂቴሽን ዲስትሪቢዩሽን የተለያየ ነው ማለት ነው። ሎላንድስ አር ካራክተራይዝድ ባይ ኤክስሞርፎሪክ ፕላንትስ ፕላንት ዊች አር አዳፕትድ ድራውት እንግዲህ እነዚህ ሎላንድ አካባቢ የሚገኙ እጽዋቶች ደግሞ ምን በመባል ይታወቃሉ? ኤክስሮሞርፎሪክ ፕላንትስ በመባል ይታወቃሉ። ምንድናቸው እነዚህ? ድራውት ሪዚስታንስ ድርቅን መቋቋም የሚችሉ እጽዋቶች ናቸው። በዚህ በሎላንድ አካባቢ እናገኛቸው። ሃይላንድ አካባቢ ደግሞ ከ3000 ሜትር ከመሬት በላይ 3000 ሜትር ጠለል ከፍታ በላይ ያሉት አካባቢዎች ደግሞ ምናገኛቸው ቫራይቲ የሆኑ ፎረስቶችን እናገኛለን። የተለያዩ ደኖችን ማለት ነው። ሜጀር ናቹራል ቬጂቴሽን ታይፕ ኢትዮጵያ እንግዲህ ሜጀር ናቹራል ቬጂቴሽን ታይፕ ኢትዮጵያ የምንላቸው በአልቲቲዩድ ነው የተከፈሉት። አልቲቲዩድ ኮንሲደር ተደርጎ የተከፈሉ ናቸው። አርፎ አልፔን ኤንድ ሳብ አርፎ አልፔን ሪጅን፣ ፎሬስት ሪጅን፣ ውድ ሳቫና ሪጅን፣ ስቴፕ ሪጅን እና ሴሚ ዴዘርት ሪጅን ተብለው በአምስት ክፍል ተከፍለው ይገኛሉ ማለት ነው። ፈርስት ምን እናያለን? አፍሮ አልፔን ኤንድ ሳብ አፍሮ አልፔን ሪጅን የሚለውን እናያለን። ሃይ ማውንቴን ቬጂቴሽን እንግዲህ በዚህ አካባቢ የምናገኛቸው በአርፎ አልፔን እና ሰብ አርፎ አልፔን ሃይ ማውንቴን ቬጂቴሽን ሲሆኑ ከ3200 እስከ 4620 ከመሬት ከፍታ በላይ ባሉት አካባቢ ተራራማ በሆኑ አካባቢዎች የምናገኘው ታይፕ ኦፍ ቬጂቴሽን ነው። ሲሚላር ቱ አልፔን ቬጂቴሽን ኢን ቴምፕሬቸር ሪጅን ከቨር 1.3% ኦፍ ቶታል ላንድ ማስ ኦፍ ኢትዮጵያ እንግዲህ 1.3% የሚሆነውን ከኢትዮጵያ ውስጥ ሸፍነውልን የሚገኙት እነዚህ አርፎ አልፔን እና አርፔን የምንላቸው ታይፕ ኦፍ ቬጂቴሽን 1.3% የሚሆነው የሀገሪቱን ክፍል ቦታ ሸፍነው ይገኛሉ። ቴምፕሬቸር ሪከርድ 0 ዲግሪ ሴልሲየስ ኤንድ ቢሎ እንግዲህ ቴምፕሬቸር ደግሞ ሪከርድ የሚደረገው በዚህ አካባቢ የሙቀት መጠኑ 0 ዲግሪ ሴልሲየስ እና ከዛ በታች ነው የሚለን። ሶይል ሞስትሊ ሻሎ ኤንድ ኢሮድድ ሶይሎች ሞስትሊ ሻሎ እና ኢሮድድ የሆኑ ታይፕ ኦፍ ሶይል እናገኛለን ነው የሚለን። ቬጂቴሽን ኢን ባሌ ኤንድ ሰሜን ማውንቴን የሚገኙት ኤግዛምፕል ናቸው። በባሌ እና በሰሜን ማውንቴን የምናገኛቸው ታይፕ ኦፍ ቬጂቴሽን ለምሳሌ ስቶክ ግራስላንድ የምንለው፣ ስክራምብል፣ ስካተርድ ሞይስቸር፣ ሊች ወይም ጅብራ የምንለው እነዚህ ታይፕ ኦፍ ቬጂቴሽን በአፍሮ አርፔን እና ሰብ አፍሮ አርፔን አካባቢ የምናገኛቸው ናቸው ማለት ነው። ሁለተኛው ታይፕ ኦፍ ቬጂቴሽን ፎሬስት ሪጅን የምንለው ነው። ፎሬስት ሪጅን ምንድነው? ኢትዮጵያን ፎሬስት አር ፋውንድ ዲፈረንት ኢሊቬሽን እንግዲህ የኢትዮጵያን ፎሬስቶች ዲፈረንት ኢሊቬሽን ዲፈረንት ሬንፎል ባለበት አካባቢ እናገኛቸዋለን ማለት ነው። እንግዲህ ከ450 እስከ 350 ሜትር ከፍታ ከመሬት በላይ በሚሆን አካባቢም እናገኛቸዋለን። ከ2300 እስከ 3300 ሜትር በአሪድ አካባቢ ፓርት የምናገኛቸው ታይፕ ኦፍ ፎሬስቶች አሉ በኢትዮጵያ ውስጥ ማለት ነው። ሜን አኑዋል ሬንፎል እንግዲህ በፎሬስቶች አካባቢ የምናገኘው ከ200 እስከ 2200 ሚሊሜትር አካባቢ ያገኛሉ ማለት ነው። በእነዚህ ፎሬስት ሪጅን የምንላቸው ፎሬስት ሪጅኖች እንግዲህ በሁለት ተከፍለዋል። ፈርስት ምንድን ተብለዋል? ሃይላንድ ፎሬስትስ እነዚህ በከፍታማ ቦታ አካባቢ የምናገኛቸው ማለት ነው። እንደ ኮንሶ፣ እንደ ጽድ፣ እንደ ኮሶ፣ እንደ ጽድ፣ እንደ ቅርቃሃ፣ እንደ ዝግባ፣ እንደ ወይራ ምናምን የመሳሰሉትን ቀረሮ ምናምን የመሳሰሉትን የምናገኝበት አካባቢ ሃይላንድ ፎሬስት ብለን እንጠራዋለን ማለት ነው። ሃይላንድ ፎሬስት ብለን እንጠራዋለን። በሎውላንድ ፎሬስት አካባቢ የምናገኛቸው ደግሞ ሾላ፣ አካኪ ትሪስ፣ ሪቨር ላይን፣
እና የመሳሰሉት ታይፕ ፎሬስቶችን እናገኛቸዋለን። ይሄ ሎላንድ ፎሬስት ዛት ስትረች አሎንግ ዘ ባንክ ኦፍ ዘ ሎወር ኮርስ ኦፍ ዘ ሪቨር፣ በታችኛው የሎወር ኮርስ ኦፍ ዘ ሪቨር የምናገኘው ነው። እነዚህ ፎሬስቶች የምናገኛቸው ሎላንድ ፎሬስት የሚባሉት እነዚህ ሪቨሮችን ወይም ወንዞችን ተከትለው የምናገኛቸው ታይፕ ኦፍ ፎሬስት ሲሆኑ በአዋሽ በዋቢ ሸበሌ ና በገናሌ አካባቢ ይሄ ታይፕ ኦፍ ፎሬስት ሎላንድ ታይፕ ኦፍ ፎሬስት ይገኛል ማለት ነው። ሶስተኛው ታይፕ ኦፍ ፎሬስት ውድ ሳቫና ሪጅን ብለን የምንጠራው ነው። ፋውንድ 215 to 2300 አልቲቲዩድ ሬንጅ እንግዲህ ከ250 እስከ 2300 ሜትር ከፍታ ከመሬት ላይ እናገኘዋለን ማለት ነው። ውድ ሳቫና ሪጅን ብለን የምንጠራውን እነዚህ ደግሞ በአመት የሚያገኙት እስከ 200 እስከ 1400 ሚሊ ሜትር የሚሆን የውሃ መጠን ያገኛሉ ማለት ነው። ፕላንት ኤክስሮ ሞርፊክ ካራክተሪስቲክስ እንግዲህ እነዚህ በዚህ አካባቢ የምናገኛቸው እነዚህ ኤክስትሮ ሞርፊክ ወይም ድሮት ሪዚስታንስ የምንላቸውን ታይፕ ኦፍ ቬጂቴሽን እናገኛቸዋለን። አሁን እነዚህ ታይፕ ኦፍ ቬጂቴሽን ምን ጁፒተር ፕሮከር ወይም ጽድ ብለን የምንጠራው አካኪ ውድላንድ ሚክስድ ውድላንድ ብለን የምንጠራቸው ታይፕ ኦፍ ቬጂቴሽን በዚህ በውድ ሳቫና አካባቢ የምናገኛቸው ናቸው ማለት ነው። ውድ ሳቫና እንግዲህ ውድ ሳቫና በሶስት ተከፍሏል ብያቸዋለሁ። ቅድም እንደምናየው ጁፒተር ውድላንድ፣ አካኪ ውድላንድ እና ሚክስድ ውድላንድ ተብሎ እንግዲህ ይሄ ጁፒተር በስንት ሬንጅ ነው? ከመሬት በላይ ከ1350 እስከ 2200 ባለው ከፍታ ውስጥ የምናገኘው ነው። አካኪ ውድላንድ ደግሞ ከ250 እስከ 2300 ከመሬት በላይ ከፍታ ባለው የምናገኘው ሲሆን ሚክስድን ደግሞ ከ300 እስከ 1300 የሜትር ከፍታ በላይ ከመሬት ባሉ አካባቢዎች እናገኛቸዋለን ማለት ነው እናገኛቸዋለን። አራተኛው ምንድን ነው? ስቴፔ ኤንድ ሴሚ ደዘርትን በአንድ ላይ አድርጎ ያሳየናል። ይህ ዘንዳ አሪድ ኤንድ ሰሚ አሪድ ፓርት ኦፍ ዘ ካንትሪ ዌር ዘይ አር እንግዲህ በሰሚ በበረሃና በከፊል በረሃማ አካባቢ ነው የምናገኛቸው እነዚህ ስቴፔና ሰሚ ደዘርት ቪጂቴሽን የምንላቸውን ማለት ነው። ዘ ቴምፕሬቸር ኢዝ ቨሪ ሃይ እንግዲህ ሙቀቱ በጣም ከፍተኛ እና የሬንፎል መጠናቸው ደግሞ የዝናብ መጠናቸው በጣም ዝቅተኛ በሆነ አካባቢ ነው እነዚህን ስቴፔን እና ሰሚ ዴዘርት አካባቢ የምናገኛቸውን ስቴፔን እና ሴሚ ዴዘርት ሪጅን የሚገኙ ታይፕ ኦፍ ቪጂቴሽኖች። ሎ ኤሊቬሽን ከ100 እስከ 1400 የሜትር ከመሬት በላይ ከፍታ ያላቸው ታይፕ ኦፍ ቪጂቴሽኖች የምናገኛቸው በዚህ አካባቢ። ሰሚ ዴዘርት ከስንት ከ125 እስከ 600 በሚሆን የመሬት ከፍታ ላይ የምናገኛቸው ታይፕ ኦፍ ቪጂቴሽኖች ሲሆኑ ሜናኑዋል ሬንፎላቸው ደግሞ የስቴፔ ሪጅን ከ100 እስከ 550 በአመት ውስጥ ያገኛል የሬንፎል መጠን። ሰሚ ዴዘርት ሪጅን ደግሞ ከ50 እስከ 350 የሚሆን የሬንፎል ወይም የዝናብ መጠን ያገኛል ማለት ነው። የዝናብ መጠን ያገኛል። ግሮዊንግ ፔሪዮዳቸው ይሄ ስቴፕ ሪጅን ሁለት መንዝ በአመት ውስጥ በሁለት ወር ውስጥ በሁለት ወራት የምህር ወይም ይሄ የሚዘራበት እህሎች የሚበቅሉበት ወራት አሉ። ዴዘርት ሪጅን ግን አንድ ወር ዋን መንዝ ነው ይህ እህል ምናምን የሚያመርቱበት አንድ ወር ነው ያለዋቸው ማለት ነው። ሶይል ኢን ቦዝ ሪጅን አር ጀነራሊ አልካይን ሳሊን ምንድን ነው? በዚህ አካባቢ የምናገኛቸው ሶይሎች አልካይል እና ሳሊን የሆኑ ሶይሎች ነው ማለት ነው። ዜሮ ፋይት ድሮ ሪዚስታንስ ፕላንት አር ዶሚናንት ኢን ዚስ ቪጂቴሽን። ዜሮ ፋይት ወይም ድሮት ሪዚስታንስ የምንላቸው ታይፕ ኦፍ ቪጂቴሽኖች በዚህ አካባቢ ዶሚናንት ናቸው። እነዚህ ዜሮ ፋይት የሚባሉት ቪጂቴሽኖች ድሮ ሪዚስታንስ ወይም ድርቅን መቋቋም የሚችሉ እጽዋቶች ማለት ነው። ናቹራል ቪጂቴሽን ዲግራዴሽን እንግዲህ ናቹራል ቪጂቴሽን ለምን ዲግራድድ ሆነ በምን ምክንያት የሚለውን እናያለን። በኢትዮጵያ እንግዲህ ዴንስ ፖፕሌሽን መኖሩ ለናቹራል ቪጂቴሽኖች በጣም የህዝብ ቁጥሩ ከፍተኛ መሆኑ ለናቹራል ቪጂቴሽኖች መሸርሸር አምጥቷል። ራፒድ ግሮዝ ኦፍ ዘ ኦልሬዲ ዴንስድ ፖፕሌሽን እንግዲህ ይሄ በጣም ብዙ የህዝብ ቁጥር ራፒድ የሆነ በጣም በፍጥነት የህዝብ ቁጥር እየጨመረ ስለሄደ እነዚህ ናቹራል ቪጂቴሽኖች ለሰፈራ እየተባሉ ምንድነው የተቆረጡ እንዲጠፉ ሆነዋል ነው የሚለን። ኦቨር ኤክስፕሎቴሽን ኦፍ ላንድ ላንድን ኦቨር ኤክስፕሎት ማድረግ ለመሬትን ለእርሻ ቦታ ለተለያዩ ነገሮች በመፈለግ ደኖችን እየመነጠረ ሰው ስለሚጠቀምበት ነው። ሁለተኛ ደግሞ ኒው ላንድ ሀዝ ቢን ክሊርድ ፎር ኤክስፐንስ ፎር ፎሬስት ምንድን ነው ለስራ ለተለያዩ ለኢንዱስትሪ ስራዎች ምናምን እየተባለ እነዚህን እንትኖችን ፎሬስቶችን ምንድን ነው መመንጠር ጫካዎችን መመንጠር። ፎሬስት ሪሶርስ ሀቭ ቢን ዲስፐርስድ አት አላርሚንግ ሬት እንግዲህ በጣም በፍጥነት የፎሬስት ሪሶርስ ወይም
ደኖች ሀብት በፍጥነት እየተመናመነ ወይም እየተበዘበዘ ያለ ታይፕ ኦፍ ሪሶርስ ነው የሚለን። ኤ ሴንቸሪ ኤጎ ዘ ፎሬስት ከቨር አባውት 40% ኦፍ ቶታል ላንድ ኦፍ ኤሪያ። እንግዲህ በኢትዮጵያ ከሴንቸሪ በፊት ምንድን ነው አንድ 40% የሚሆነው የሀገሪቱ ክፍል በፎሬስት የተሸፈነ ነበር ነው የሚለን። በፎሬስት ወይም በጫካዎች የተሸፈነ ነበር የሚለን ነው። ሜጀር ኬዝ እንግዲህ ሜጀር ኬዝ ተብሎ የሚያዘው እነዚህን ለምን ሰዎች ደኖችን ያጠፏቸዋል ብለን ስናይ፣ አንደኛ ክሊሪንግ ፎሬስትስ ፎር ካልቲቬሽን ለካልቲቬሽን ወይም ለካልቲቬሽን ለመስኖ እንደዚህ ለእርሻዎች ለተለያዩ ነገሮች ይጠቀሟቸዋል ማለት ነው። ቲምበር ኤክስፕሎቴሽን ኦፍ ፕራክቲስ ለዚህ ለጣውላ ስራ ለተለያዩ እንግዲህ ይሄ አልጋ ለሚሰራበት ሶፋ፣ ቴሌቪዥን ምናምን ለምንሰራበት ለዛ የሚያገለግሉ ቲምበሮችን ጣውላዎችን ለመፈለግ ደኖችን ይጨፈጭፋሉ ማለት ነው። ቻርኮል በርኒንግ ኤንድ ከቲንግ ፎር ፊውልስ ለማገዶነትና ለከሰል ምን ያደርጓቸዋል? ጫካዎችን ይመነጥሯቸዋል ማለት ነው። ኤክስቴንሽን ፎር ኮፊ ቲ ኤንድ ቲ ፕሮዳክሽን ኦፍ ዘ ኤሪያ ምንድነው ለሻይ እና ለቡና ለማምረት ያንን ጫካ ጨፍጭፎ ምንድነው የላ ሻይና ቡና ተክሎችን ለመትከል ይጠቀሙታል ነው የሚለን። ኦቨር ጋዘሪንግ ከመጠን በላይ የሆነ ግጦሽ እንስሳቶች ከመጠን በላይ ያንን ጫካ እንዲመገቡት እነዚህ የቤት እንስሳቶችን ለቤት እንስሳት ግጦሽ በመዋል ማለት ነው። ኤክስፓንሽን ፎር ሴትልመንት ኤንድ ቦዝ አርባን ኤንድ ሩራል ኤሪያ በከተሞችና በገጠር አካባቢ ምንድነው የሴትልመንት መስፋፋት ወይም የቦታ ሰፈራ ለሰፈራ ቦታዎችን መስፋፋት እና ክሊሪንግ ፎር ኮንስትራክሽን ለኮንስትራክሽን ስራ ለመንገድ ለውሃ ዝርጋታ ምናምን እየተባለ ቦታዎችን ደኖችን እየቆረጡ በዛ መንገድ ማውጣት አስፓልቶች ምናምን ሲገነቡ ማለት ነው። ያንደው ለኮንስትራክሽን ስራ የሚለን በዛ የተነሳ ነው። እንግዲህ ሜን ሜጀር ኬዝ ኦፍ ፎር ቪጂቴሽን ዲግራዴሽን ወይም እንደዚህ እጽዋቶች እንዲጠፉ ዋና ምክንያት የሆነው ማለት ነው። እጽዋቶች እንዲጠፉ ዋና ምክንያት የሆነው ናቹራል ቪቴሽን ኮንሰርቬሽን እንግዲህ እነዚህን የጠፉ ናቹራሎችን እንዴት አድርገን ኮንሰርቭድ አድርገን መንከባከብ እንችላለን ነው የሚለን። ዘሜን ቱ ሚን አትሊስት ኢትስ ከረንት ስታተስ ድራይቭ ዘ ስዊቴብል ቤኔፊት ፎር ዘ ፕሬዘንት ኤንድ ዘ ፊውቸር ጀኔሬሽን እንግዲህ ለአሁን ላለው ጀኔሬሽን እና ወደፊት ለሚመጣው ጀኔሬሽን እንዴት አድርገን ሰስቴኔብል ወይም ቀጣይነት ያለው የናቹራል ቪጂቴሽን ማስረከብ እንችላለን ወይም የተፈጥሮ ሀብትን ማስረከብ እንችላለን የሚለውን በስሪ አፕሮቾች ከፍሎ ያይልናል። ስሪ አፕሮች ኦፍ ባዮሎጂካል ኮንሰርቬሽን እንግዲህ በባዮሎጂካል በስሪ ሜትር ኮንሰርቭ ማድረግ እንችላለን ይላል። መጀመሪያ ፕሮቴክሽን ስሩ ዲሴንቴሽን ኦፍ ናሽናል ፓርክስ ኤንድ ኮሚኒኬት ኮንሰርቬሽን ኤሪያ እንግዲህ ምንድነው ኮሚኒቲ ኮንሰርቬሽን ኤሪያ እና ናሽናል ፓርኮችን በማቋቋም ምንድነው እነዚህ እጽዋቶችን ወይም ደኖችን እንዲጠበቁ ማድረግ ይቻላል ነው የሚለን። ሰስተኔብል ፎሬስት ማኔጅመንት ሰስተኔብል ፎሬስት ሃርቨስቲንግ ፎር ፕሮዳክቲቭ ሶርስ ኦፍ ፋይናንስ ኢንካም እንግዲህ ምንድነው እነዚህን ፎሬስቶችን ሰስተኔብል የሆነ ማኔጅመንት ጫካዎችን ለምንድነው ለቱሪስቶች እንዲመጡ በማድረግ እነዛ ቱሪስቶች እያዩቸው ምንድነው ከእነዛ ጫካዎች እንደ ፋይናንስ እንደ ገቢ መሰብሰቢያ አድርጎ መጠቀም ይህም እጽዋቶችን እንዳይበዘበዙ ያደርጋል ነው የሚለን። ሶስተኛው ምንድነው ሪስቶሬሽን ኦር ሪሃቢቴሽን ምንድነው የጠፉ ቦታዎችን ዘ ፕሮሰስ ኦፍ አሰሲንግ ሪከቨር ፎሬስት ኦፍ ኢኮሲስተም ዛት ሀዝ ቢን ዲግራድድ ዳሜጅ ኤንድ ዲስትሮይድ የጠፉ ቦታዎችን ወይም የተራቆጡ ፎሬስቶችን ምን ማድረግ ነው እንደገና መትከል ያንን ቦታ እንደገና ተክሎ ምንድነው ወደ ቀድሞ ሁኔታው መመለስ ማለት ነው። ዋይልድ ላይፍ ኢን ኢትዮጵያ እንግዲህ ዋይልድ ላይፍ ምን ይመስላል እንግዲህ ስለ ቪጂቴሽን ይህን ያልካየን ዋይልድ ላይፎች በኢትዮጵያ ያሉት ምን ይመስላሉ የሚለውን ስናይ ኢትዮጵያ ዋይልድ ላይፍ ኢዝ ኦቨርቪው ኤክስተንስ ፎር ዋይድ ሬንጅ ኦፍ ኢኮሲስተም ግሬት ቫራይቲ ኦፍ ሀቢታንስ ሀይ ፉልታ ዳይቨርሲቲ ኤንድ ሀይ ሌቭል ኦፍ ኢፒደሚክ ምንድነው በኢትዮጵያ ውስጥ እንግዲህ የተለያዩ ብዙ እንስሳቶች አሉ። ግማሾች በእኛ ሀገር ውስጥ ብቻ ብርቅዬ የሆኑ እንስሳቶች አሉ ነው የሚለን። እንግዲህ እንደ ኢትዮጵያ ላይ ያለውን ዳታ ፉንታል ዳታ ስናይ ሪሶርስ ኦፍ ዘ ካንትሪ 860 የሚሆን አቬና ስፒሺየስ የሚባሉት 16ቱ ኢፒደሚክ ሁለቱ ደግሞ ኢፒደሚክ ጃንደር ምንድነው በኢትዮጵያ ውስጥ 860 የሚሆን አቬና ስፒሺየስ የሚባሉ የእንስሳት አይነቶች ሲኖሩ 16ቶች ምንድነው በመጥፋት ላይ ያሉ 16ቶች ብርቅዬ ናቸው። ከ16ቱ ውስጥ ደግሞ ሁለቱ ኢፒደሚኮች ወይም ብርቅዬዎች በመጥፋት ላይ ያሉ እንስሳቶች ናቸው ነው የሚለን። ማማሊያን ስፒሺየስ የሚባሉት ደግሞ
በኢትዮጵያ ውስጥ ይገኛሉ። 297 አካባቢ ይገኛሉ። ከነዛ ውስጥ 31ዱ ምንድናቸው? ስፒሺስ ናቸው። ከ279 31ዱ ስፒሺስ ናቸው። ከስፒሺሶች ደግሞ ወይም ከብርቅዮች ከ31ዱ 6ቱ ደግሞ ኢፒደሚክ ጃንደር ናቸው፣ ዳንጀር ናቸው፣ በመጥፋት ላይ የሚገኙ ናቸው ማለት ነው። ከ201 ስፒሺስ ኦፍ ሬፕታይልስ ስንት ነው? 41ዱ ኢንደሚክ ስፒሺስ ናቸው። 14ቱ ኢንደሚክ ስፒሺስ ናቸው። 200 የሚሆኑ ሪፕታይልስ 201 የሚሆኑ ሪፕታይልስ በኢትዮጵያ ውስጥ ይገኛሉ። 14ቱ ደግሞ ብርቅዬ ናቸው ነው የሚለን። ስፒሺስ ኦፍ አምፊቮቢያን የምንላቸው ደግሞ 23 አሉ በኢትዮጵያ ውስጥ። 23ቱም በኢትዮጵያ ውስጥ ብቻ የሚገኙ ብርቅዬ እንስሳት ናቸው ማለት ነው። 150 የሚደርሱ ደግሞ ፍሬሽ ፊሽ አሉ። እነዛ ደግሞ ምንድን ናቸው? 6ቱ ኢፒደሚክ ወይም ኢፒደሚክ ስፒሺስ ናቸው። በኢትዮጵያ ውስጥ ብቻ የሚገኙ ብርቅዬ የአሳ ዝርያዎች ናቸው ማለት ነው። ኢትዮጵያን ዋይልድ ላይፍ አር ክላሲፊኬሽን፣ እንግዲህ የኢትዮጵያ ዋይልድ ላይፍ በአምስት ክላሲፊኬሽን ሆኖ ሜጀር ግሩፕ እናገኘዋለን። መጀመሪያ ኮመን ዋይልድ አኒማል የሚባሉት አኒማልስ ፋውንድ ኢን ዘ ፓርት ኦፍ ኦል ኦፍ ዘ ካንትሪ ሃይና ኤንድ ጀንኪ። ምንድነው እነዚህ ኮመን ዋይልድ አኒማልስ የምንላቸው? በኢትዮጵያ ውስጥ በሁሉም ቦታ ልናገኛቸው የምንችላቸው ታይፕ ኦፍ አኒማል እንደ ቀበሮ፣ እንደ ጅብ ማለት ነው። እነዛን ነው ኮመን ዋይልድ አኒማልስ ተብለው ይከፈላሉ ማለት ነው። ጌም ወይም ሎውላንድ አኒማልስ ብለን ደግሞ እንከፍላቸዋለን። ላይክ ጅራፍስ፣ ዋይልድ አስስ፣ ዜብራ፣ ላይክ ላዮንስ፣ ሌዮፓርዶስ። እነዚህ በምንድናቸው? በጌም አኒማል ወይም ሎውላንድ አኒማል ብለን የምንከፍላቸው ናቸው ማለት ነው። ትሪ አኒማልስ ወይም የዛፍ ላይ ደግሞ እንስሳቶች ብለን የምንጠራቸው ደግሞ እነሱ ደግሞ በምን ይባላሉ? እነዚህ ሞንኪ፣ ባቡንስ፣ እነዚህ ዝንጀሮች፣ ጭላዳ ዝንጀሮ ምናምን እያለ የምንጠቅሳቸው ትሪ አኒማልስ ተብለው ይከፈላሉ። አራተኛው ክፍል ምንድን ነው? ቫራይቲ ኦፍ በርድስ የተለያዩ አዋፋት ፋውንድ ኢን ዘ ሬፍት ቫሊ ሌክስ በሬፍት ቫሊ ሌክ አካባቢ የምናገኛቸው የተለያዩ ቫራይቲ የሆኑ ወፎች በአራተኛ ክፍል ውስጥ ይገኛሉ። አምስተኛ ምንድን ናቸው? ሬር አኒማልስ ላይክ ዋሊያ ቤክስ ጭላዳ፣ ባቡን፣ ማውንቴን፣ ኒያላ፣ ኢትዮጵያን ወልፍስ፣ ስትረች ሀራ። ምንድነው እነዚህ አኒማሎች? ሬር አኒማልስ በአምስተኛ ደረጃ ሬር አኒማልስ በመጥፋት ላይ የሚገኙ እንስሳቶች ብለው የተከፈሉት ናቸው። እነዛም እነ ዋሊያ ኢቤክስ፣ እነ ጭላዳ ባቡን፣ እነ ማውንቴን ኒያላ፣ ኢትዮጵያን ወልፍስ በዚህ ምድብ ውስጥ በአምስተኛው ውስጥ ይገኛሉ ማለት ነው። ዋይልድ ላይፍ ኮንሰርቬሽን፣ እንግዲህ እነዚህ ዋይልድ ላይፎች እንዴት አድርገን ኮንሰርቬሽን እናደርጋቸዋለን? ፈርስት ዋይልድ አኒማል ካን ቢ ዩዝድ ፎር፣ እንግዲህ እነዚህን ዋይልድ አኒማሎች ለእኛ ጥቅም ስለሚያስፈልጉን እንዴት አድርገን ከጥፋት ወይም ከመጥፋት አደጋ እንታደጋቸዋለን? ለምን ለምን አሁን ለምሳሌ እኛ እንጠቀምባቸዋለን ስንል ለሳይንስ ለኤዱኬሽን ሪሰርች፣ ለሳይንስ እና ለኤዱኬሽን ሪሰርች እንጠቀምባቸዋለን። ፊዚካል ሜንታል ሪክሬሽን አእምሯችንን ለማደስ እንጠቀምባቸዋለን። ፕሮሞሽን ፎር ቱሪዝም ቱሪዝም ለቱሪዝም አገልግሎት እንጠቀምባቸዋለን። ፕሮሞሽን ለማስተዋወቅ ቱሪስቶች ወደ ሀገራችን ገብተው እነዚያን እንስሳቶች ምንድነው መጠው ሲጎበኙ ኢኮኖሚክ ቫሊዩ የሆነ ቤኔፊት እናገኝባቸዋለን ማለት ነው። ሜንቴኒንግ ኢኮሲስተም ባላንስ ኢኮሲስተሙን ወይም የህይወት ስርዓተ ምህዳሩን ምንድነው እንዳይዛባ አድርገው ይይዙልናል ማለት ነው። ለዚህ የምንጠቀምባቸውን እንስሳቶች እንግዲህ እንዴት አድርገን ኮንሰርቭ አድርገን እንዳይጠፉ ማድረግ እንችላለን የሚለውን መጀመሪያ ምንድነው ሜጀር ናሽናል ፓርክስ፣ ናሽናል ፓርኮችን በማቋቋም ሜጀር ዋይልድ ላይፍ ዋይልድ ሪዘርቭስ፣ ኮሚኒቲ ኦፍ ኮንሰርቬሽን ኤሪያ፣ ዋይልድ ላይፍ ስከርች ሪሰርች ኤንድ ኮንትሮልድ ሃንቲንግ ኤሪያስ፣ ባዮሎጂካል ሪዘርቭስ ምንድነው እንግዲህ ባዮስፌሪካል ሪዘርቭስ ምንድነው? ይሄ እነዚህን ዋይልድ አኒማሎች እንዴት አድርገን ኮንሰርቭ አድርገን እናስቀምጣለን ወይም እናስቀራቸዋለን ሲባል ከጥፋት እንዴት እንታደጋቸዋለን ሲባል ናሽናል ፓርኮችን በማቋቋም ከአደን ሌሎች ሰዎች አዳኞችን በመከላከል አደን እንዳይካሄድባቸው በማድረግ የተለያዩ እንስሳቶችን ለመጠበቅ ዋይልድ ኮንሰርቬሽን ኤሪያዎችን በማቋቋም እነዚህን እንስሳቶች ምንድነው ከአደጋ መታደግ። ሰም ኦፍ ዘ ኔሽናል ፓርክ አር ዩኒክ ኢን ዜር ዋይልድ አኒማል፣ እንግዲህ አንዳንዶች ናሽናል ፓርኮች ምንድነው ዩኒክ የሆነ አኒማል የያዙልን አሉ። እነዛ ማን ናቸው? የፈርስት አብያታ ሻላ ሌክ ፓርክ የምንለው አለ። ፕሪዶሚናንት በርድ እንግዲህ ፕሪዶሚናንትሊ በርድ ስካቸር ፍላሚንጎ እና ፒሊስካን የሚባሉትን በርድ አይነት የያዘልን ነው። ይሄ አብያታ ሻላ ሀይቅ የምንለው ማለት ነው። ይሄ በዚህ በአብያታ ሻላ ሀይቅ ብቻ ስለሚገኙ እነዚህ ታይፕ ኦፍ እነዚህ አኒማሎች ምንድን ያደርገዋል? ዩኒክ ያደርገዋል ማለት ነው።
ሁለተኛ ኦሞ ማንጎ ኤንድ ጋምቤላ ናሽናል ፓርክ የምንላቸው አሉ። ኦሞ ማንጎ ኤንድ ጋምቤላ ናሽናል ፓርክ ሃቪንግ ሃይፖታሰስ ኤንድ ክሮኮዳይል ኢን ዘ ሪቨር ኤንድ ዘ ሌክ። ምንድነው እነዚህ ደግሞ በሪቨሩ አካባቢ በወንዛቸው አካባቢ አዞዎችና እነዚህ ጉማሬዎች ስላሉ በዚህ አካባቢ ብቻ የሚገኙ ስለሆኑ ዩኒክ ያደርጋቸዋል ማለት ነው። ዩኒክ ያደርጋቸዋል። ሰሜን ኤንድ ባሌ ማውንቴን ናሽናል ፓርክ እነዚህ ባሌና ሰሜን ማውንቴን ናሽናል ፓርክ የምንላቸው ደግሞ ሬር አኒማልስ የምንላቸው እነዚህ በመጥፋት ላይ ያሉትን ላይክ ዋሊያ ኢቤክስ፣ ሰሜን ፎክስ፣ ጭላዳ ባቡኔን ኒያላ የምንላቸውን እንስሳቶች ይዘውልን የሚገኙ አካባቢዎች ስለሆኑ እነዚህ ናሽናል ፓርኮች ከሌሎች ናሽናል ፓርኮች ዩኒክ ወይም ብቸኛ የተለዩ ናሽናል ፓርኮች ያደርጋቸዋል ማለት ነው። ሜጀር ቻለንጅ ኦፍ ኢትዮጵያን ፕሮቴክትድ ኤሪያ ፌሲንግ ሊሚትድ አዋርነስ ኦን ዘ ኢምፖርታንስ ኦፍ ዋይልድ ላይፍ። በእንስሳቶች ላይ ያለን እውቀት ምንድነው ሊሚትድ መሆኑ፣ የእንስሳቶች ጠቀሜታ አለመገንዘባችን ምንድነው እነዛን እንስሳቶች ፕሮቴክትድ እንዳይደረጉ እንዳይጠበቁ አድርጓቸዋል ማለት ነው። ኤክስፓንሽን ፎር ሂውማን ሴትልመንት ፕሮክሬትድ ኤሪያ ሰዎች ለሴትልመንት ወይም ለሰፈራ ቦታ ምንድነው ኤክስፓንሽን መሆኑ መስፋፋቱ። ኮንፍሊክት ኦቨር ዘ ሪሶርስ በሪሶርስ ላይ ኮንፍሊክት መኖሩ ይሄንኛው ሪሶርስ የኔ ነው ይሄ አንተ ነው እየተባለ ግጭት ስላለ ነው የሚለን። ኦቨር ጋዘሪንግ እነዚህ የቤት እንስሳቶች ምንድነው ወደ ደኖች ሂደው የዱር እንስሳቶች የሚመገቡትን ምግብ ስለሚመገቡባቸው እንደዛ እንደዛም ስላለ እነዛን ምንድነው ቻለንጅ ሆኗል ማለት ነው። ኢሌጋል ዋይልድ ትሬድ ኢሌጋል የሆነ ዋይልድ ትሬድ ስንል እንግዲህ ምንድነው የዝሆን ጥርስን ዝሆንን ገሎ የዝሆንን ጥርስ በመውሰድ እንደዚህ እንደዚህ አይነት ያንን የዝሆን ጥርስ በመሸጥ ምንድነው ብር ለማግኘት ምንድነው ዝሆኖች ይገደላሉ እንደዛ እንደዛ ስለሚኖር ይሄም አንድ ምንድነዋል ቻለንጅ ሆኗል ማለት ነው። ኤክስቴንሲቭ ሃንቲንግ በጣም ከፍተኛ የሆነ አደን ስላለ ለምግብነት ቆዳቸውን ደግሞ ለተለያዩ ስራዎች እንደዚህ እንደዚህ አይነት ነገር ስላለ ምንድነው አንድ ይሄም ቻለንጅ ሆኗል ማለት ነው። ቱሪዝም ኤንድ ሪክሬሽን ፎር ፕሬዠር ሜኒንግ ኮንስትራክሽን ኦፍ ማቴሪያል ኤክስትራክሽን ፎሬስት ፋየር ምንድነው እንግዲህ እነዚህ ኮንስትራክሽን ማለት ለኮንስትራክሽን ስራ ደኖችን መጨፍጨፍ። ደኖች ሲጨፈጨፉ ደግሞ ምንድነው እንስሳቶች መኖሪያ መጠለያቸው ደን ስለሆነ ከደኑን ለቀው ከወጡ ምንድነው ደን ከጠፋ እነሱ መኖር አይችሉም ማለት ነው። ፎሬስት ፋየር የጫካዎች እሳት መቃጠል፣ ሰዎች ሆን ብለው የሚያቃጥሏቸዋል፣ ሳያውቁ የሚያቃጥሏቸዋል። እነዚህ የጫካዎች መቃጠል እንስሳቶች ቤታቸውን እንዲያጡ ያደርጋቸዋል። በዛ ወቅት እንስሳቶች ይሞታሉ ማለት ነው። ይሄ ምንድነው ቻለንጅ ሆኗል በኢትዮጵያ ውስጥ እነዛን እንስሳቶች ፕሮቴክትድ እንዳናደርጋቸው ቻለንጅ ሆኖብናል ማለት ነው። እንግዲህ በቻፕተር 6 የነበረንን በዚህ ጨርሰናል። በቻፕተር 7 እስከምንገናኝ ድረስ ቻው።